ኢንጂነር ታከለ ኡማ በንቲ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ሆነው ከተማዋን እንዲያስተዳድሩ ተሾሙ። የአዲስ አበባ ከተማ አስተዳደር ምክር ቤት ባካሄደው 5ኛ ዓመት የሥራ ዘመን 2ኛ አስቸኳይ ጉባኤ ነው ኢንጂነር ታከለ ኡማን ምክትል ከንቲባ አድርገው የሾመው። ምክትል ከንቲባ ሆነው የተሾሙት ኢንጂነር ታከለ በሀገሪቱ ላይ እየመጣ ያለውን ሀገራዊ አንድነት ዘላቂ ለማድረግ አስተዳደሩ እንደሚሰራ ተናግረዋል። አዲስ አበባ የሁላችን ከተማ ናት። ስለሆነም የሁሉንም ኢትዮጵያውያን ባህል፣ ሃይማኖትና ያኗኗር ዘይቤ ያቀፈች ከተማ እንድትሆን ተክተን እንሰራለን። በአሁኑ ወቅት በሀገራችን ላይ የመጣ ባለው ሀገራዊ አንድነት ዘላቂ እንዲሆን ከተማችን ሞዴል እንድትሆን የአዲስ አበባውያን ነባርና ጨዋነት ተጠናክሮ እንዲቀጥል ህዝብን ማዕከል ባደረገ መንፈስ እንሰራለን። ስለዚህ የአዲስ አበባ ወጣቶች ከተማው በእጃችሁ ነውና በመደመር መንገድ ለከተማችንና ለህዝባችን ብልጽግና በመታደስና በታደሰ መንፈስ ከኛ ጋር እንድትሰሩ በአክብሮት ጠይቃለሁ። አዲስ አበባን የምጥናት ከተማነት ደረጃ ላይ ለማድረስ የከተማ ነዋሪዎች ከከተማ አስተዳደሩ ጋር በጋራ እንዲሰሩ ኢንጂነር ታከለ ጥሪ አቅርበዋል። የከተማችን ባለሀብቶች ንዋዮቻችሁን በመደመርና በማካፈል የጋራ ቤታችን የሆነውን አዲስ አበባ ዋልታና ማገር ሆናችሁ ከኛ ጋር እንድትታለሙ በአክብሮት ደግሜ ጠይቃለሁ። የሃይማኖት አባቶች፣ አባገዳዎችና የሀገር ሽማግሌዎች ይህንን የመጣውን ሰላምና አንድነት ዘላቂ እንዲሆን የድርሻችሁን እንድትወጡ በታላቅ አክብሮት ጠይቃለሁ። የከተማችን ነዋሪዎች በአዲስ አበባ በአዲስ አስተሳሰብ በአዲስ መንፈስ አዲስ አበባችንን የሚመጥናት የከተማነት ደረጃ ላይ ለማድረስ በጋራ እንድንሰራ ጥሪዬን ደግሜ አቀርባለሁ። ምክር ቤቱ በአስቸኳይ ጉባኤ ወይዘሮ ዳግማዊት ሞገስንና ዶክተር ሰለሞን ኪዳኔን በምክትል ከንቲባነት ማዕረግም ሾሟል። ሪፖርተራችን ዳንኤል ቢሰጥ እንደዘገበው